መሐልየ መሐልይ ዘሰለሞን ምዕራፍ 1 ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር በአፉ መሳም ሳመኝ ፍቅር ከወይን ጠጅ ልቅ መልካም ነውና ዘይት መልካም አዛለው ስምህ እንደሚፈዝ ዘይት ነው ስለዚህ ደናግል ወደዱ ሳበኝ ከአንተም በኋላ እንሮጣለን ንጉሱ ወደ ቤቱ አገባኝ ባንተ ደስ ይለናል ሐሴትም እናደርጋለን ከወይን ጠጅ ልቅ ፍቅርን እናስባለን በቅንነት ይወድሩሃል እናንተ ኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ ነገር ግን ውብ ነኝ እንደ ቄዳር ድንኳኖች እንደ ሰለሞን መጋረጃዎች ፀሐይ መልኬን አክስሎታልና ጥቁር ስለሆንኩ አትዩኝ የእናቴ ልጆች ተጣሉኝ የወይን ቦታዎችንም ጠባቂ አደረጉኝ ነገር ግን የኔን ወይን ቦታ አልጠበቅኩም ነፍሴ የወደደችህ አንተ ንገረኝ ወዴት ታሰማራለህ በቀትርስ ጊዜ ወዴት ትመስጋለህ ስለምን እስከ ባልንጀሮች መንጎች በኋላ ቀበዘበዛለሁ አንቺ በሴቶች ዘንድ የተዋብሾይ ያለወቅሽ እንደሆን የመንጎችን ፍለጋ ተከትለሽ ውጪ የፍየል ግልገሎችንም በእረኞች ድንኳኖች አጠገብ አሰማሪ ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መሰልሁሽ የጉንጭሽ ውበት በከበረ ሉል አንገትሽም በእንቁ ድር ያማረ ነው ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን ንጉሱ በማዕዱ ሳለ የኔን አርዶስ መዓዛውን ሰጠ ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው ውዴ ለእኔ ባይን ጋዲ ወይን ቦታ እንዳለ እንደ አበባ አቀፍ ነው ወዳጄ ሆይ እነሆ ውብ ነሽ እነሆ አንቺ ውብ ነሽ አይኖችሽም እንደ ርግቦች ናቸው ውዴ ሆይ እነሆ አንተ ውብ ነህ መልከ መልካምም ነህ አልጋችንም ለምለም ነው የቤታችንም ሰረገላ የዝግባ ዛፍ ነው የጣሪያችንም መዋቀሪያ የጥድ ዛፍ ነው ምዕራፍ 2 እኔ የሳሮን ጽጌረዳ የቆላማ አበባ ነኝ በሹህ መካከል እንዳለ የሱፍ አበባ እንዲሁ ወዳጅ በቆነጃጅስ መካከል ናት በድውር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው ከጥላው በታች እጅግ ወድጄ ተቀመጡ ፍሬውን በጉሮሮዬ ጣፋጭ ነው ወደ ወይን ጠጁን ቤት አገባኝ በእኔ ላይ ያለው አላማውም ፍቅር ነው በዘቢብም አጽናኑኝ በእንኮይ አበረታቱኝ በፍቅሩ ተነድፌ ታምም ያለሁና ግራው ከራሴ በታች ናት ቀኙም ታቅፈኛለች እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ እነሆ የውዴ ቃል በተራሮች ላይ ሲዘልል በኮረብቶችም ላይ ሲወረወር ይመጣል ውዴ ሚዳቋን ወይም የዋላን ቦሳይ ይመስላል እነሆ በመስኮቶች ሲጎበኝ በአይን እርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል ውዴ እንዲህ ብሎ ተናገረኝ ወዳጄ ሆይ ተነሺ ውበቴ ሆይ ነይ እነሆ ክረምት አለፈ ዝናቡም አልፎ ሄደ አበቦች በምድር ላይ ተገለጡ የዜማም ጊዜ ደረሰ የቁርዬም ቃል በምድራችን ተሰማ በለሱ ጎመራ ወይኖችም አበቡ ማዛቸውንም ሰጡ ወዳጄ ሆይ ተነሺ ውበቴ ሆይ ነይ በአለት ንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይ ድምፅሽንም አሰሚ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ውዴ የኔ ነው እኔም የእርሱ ነኝ በሱፍ አበባዎች መካከልም መንጋውን ያሰማራል ውዴ ሆይ ቀኑ እስኪ ነፍስ ጥላውም እስኪ ሸሽ ድረስ ተመለስ በቅመም ተራራ ላይ ሚዳቋውን
ወይም የዋላውን እንቡሳ መስል ምዕራፍ 3 ሌሊት በመንጣፊ ላይ ነፍሴ የወደደችውን ፈለኩት አላገኘሁትም እነሳለሁ በከተማይቱ ሙዞራለሁ ነፍሴ የወደደችውን በጎዳናና በአደባባይ ፈልጋለሁ ፈለኩት አላገኘሁትም ከተማይቱን የሚዞሩት ጠባቂዎች አገኙኝ ነፍሴ የወደደችውን አያችሁትን አልኋቸው ከነርሱም ጥቂት ልፍ ብዬ ነፍሴ የወደደችውን አገኘሁት ያሱትም ወደ እናቴም ቤት ወደ ወላጅናቴ መልፈኝ እስካገባው ድረስ አልተውትም እናንተ የኢየሩሳሌም ቆነጃችሁ ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በመድረ በዳም ዋላ አመላችኋለሁ ማዓዛም እንደ ከርቤና እንደ ጣን የሆነችው ከልዩ ከነጋዴ ቅመም ሁሉ የሆነችው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣችው ማናት እነሆ የሰለሞን አልጋ ናት ከእስራኤል ሀያላን 60 ሀያላን በዙሪያው ናቸው ሁሉም ሰይፍ የያዙ ሰልፈኞች ናቸው በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ ንጉሱ ሰለሞን መሸከሚያን ከሊባኖስ እንጨት ለራሱ አሰራ ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም ሐምራዊ ግምጃ አደረገ ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው እናንተ የጽዮን ቆነጃጅት ውጡ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን እዩ ምዕራፍ 4 ወዳጅ ሆይ እነሆ ውብ ነሽ እነሆ አንቺ ውብ ነሽ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግቦች ናቸው ጠጉርሽ በገላር ተራራ እንደሚወርድ እንደ ፍየል መንጋ ነው ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ከነርሱም መካን እንደሌለባቸው መንጎች ናቸው ከንፈሮችሽ እንደ ቀይ ሐር ፈትል ናቸው አፍሽም ያማረ ነው በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደ ተከፈለ ሮማን ናቸው አንገትሽ ለሰልፍ ቃ መስቀያ እንደ ተሰራው እንደ ዳዊት ግንብ ነው ሺህ ጋሻ የሃያላንም መሳሪያ ሁሉ ተንጠልጥሎበታል ሁለቱ ጡቶችሽ መንታ እንደ ተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቋ ግልገሎች ናቸው ቀኑ እስኪ ነፍስ ጥላውም እስኪ አልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ ይሄዳለሁ ወዳጅ ሆይ ሁለንተናሽ ውብ ነው ነውርም የለብሽ ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ ከሊባኖስ ከእኔ ጋር ነይ ከአማና ራስ ከሳኒርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች እህቴ ሙሽራ ሆይ ልቤን በደስታ አሳበድሽው አንድ ጊዜ ባይኖችሽ ከአንገትሽስ ድሪባ አንዱ ልቤን በደስታ አሳበድሽው እህቴ ሙሽራ ሆይ ፍቅርሽ እንዴት መልካም ነው ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል የዘይትሽ መዓዛ ከሽቱ ሁሉ ሙሽራዬ ሆይ ከከንፈሮችሽ ማር ይንጠበጠባል ከምላስሽ በታች ማርና ወተት አለ የልብስሽ መዓዛ እንደ ሊባኖስ ሽታ ነው እህቴ ሙሽራ የተቆለፈ ገነት የተዘጋ ምንጭ የታተመ ፈሳሽ ናት ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው ናርዶስ ከቅጋ ጋር የሽቱ ሳርና ቀረፋ ከልዩ ልዩ ዕጣን ጋር ከርቤና ሬት ከክቡር ሽቱ ሁሉ ጋር አንቺ የገነት ምንጭ የህይወት ውሃ ጉድጓድ ከሊባኖስም የሚፈስ ወንዝ ነሽ የሰሜን ነፋስ ሆይ ተነስ የደቡብም ነፋስ ና በገነቴ ላይ ንፈስ ሽቱም ይፍሰስ ውዴ ወደ ገነቱ ይግባ መልካሙም ፍሬ ይብላ ምዕራፍ 5 እህቴ ሙሽራዬ ሆይ ወደ ገነቴ ገባው
ከርቤን ከሽቱዬ ጋር ለቀሙ እንጀራዬን ከማሬ ጋር በላሁ የወይን ጠጄን ከወተቴ ጋር ጠጣሁ ባልንጀሮቼ ሆይ ብሉ ወዳጄ ሆይ ጠጪ እስክትረኪ ድረስ ጠጪ እኔ ተኝቻለሁ ልቤ ግን ነቅቷል የውዴ ቃል ነው እርሱም ደጁን ይመታል እህቴ ወዳጄ ርግቤ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ቀሚሴን አወለኩ እንዴት ለብሰዋለሁ እግሬን ታጠብኩ እንዴት አሳድፈዋለሁ ውዴ እጁን በቀዳዳ ሰደደ አንጀቴም ስለ እርሱ ታወከ ለውዴ ከፍትለት ዘንድ ተነሳው እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ ጣቶቼ ፈሳሹን ከርቤ አንጠበጠቡ ለውዴ ከፈትሁለት ውዴ ግን ፈቀቅ ብሎ አልፎ ነበር ነፍሴ ከቃሉ የተነሳ ደነገጠች ፈለግኩት አላገኘሁትም ጠራሁት አልመለሰልኝም ከተማይቱን የሚዞሩ ጠባቂዎች አገኙኝ መቱኝ አቆሰሉኝም ቅጥር ጠባቂዎች የሚያይን እርግብ መሸፈኛዬን ወሰዱት እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው ይህን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው ውዴ ነጭና ቀይ ነው ከእልፍ የተመረጠ ነው ራሱ ምዝምዝም ወርቅ ነው ቆንዳላው የተዝረፈረፈ ነው እንደ ቁራ ጥቁረትም ጥቁር ነው አይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠቡ በፈሳሽ ውሃ አጠገብ እንደተቀመጡ እንደ እርግቦች ናቸው ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ናቸው ከንፈሮቹ እንደ አበቦች ናቸው የሚፈስ ከርቤንም ያንጠበጥባሉ እጆቹ የቢረሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው አካሉ ብልሃተኛ እንደ ሰራው በሰንፔር እንዳጌጠ እንደ ዝሆን ጥርስ ነው እግሮቹ በምዝምዝም ወርቅ እንደ ተመሰረቱ እንደ እብነ በረድ ምሰሶች ናቸው መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው አፉ እጅግ ጣፋጭ ነው እርሱም ፈጽሞ ያማረ ነው እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው ባልንጀራዬም ይህ ነው ምዕራፍ ስድስት አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደ ውድሽስ ወዴት ፈቀቅ አለ ውዴ በገነቱ መንጋውን ያሰማራ ዘንድ አበባውንም የሚሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ እኔ የውዴ ነኝ ውዴም የእኔ ነው በሱፍ አበባ መካከል መንጋውን ያሰማራል ወዳጄ ሆይ እንደ ቴርሳ ውብ ነሽ እንደ ኢየሩሳሌም የሚያማርሽ ነሽ ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈር ያለሽ አውከውኛልና ዐይኖችሽን ከፊቴ መልሺ ጠጉርሽ ከገለአድ እንደ ወረደ እንደ ፍየል መንጋ ነው ጥርሶችሽ ታጥበው እንደ ወጡ ሁሉ መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው በዐይነ ርግም መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደ ተከፈለ ሮማን ናቸው 60 ንግሥታት 80 ቁባቶች ቁጥር የሌላቸውም ቆነጃጅት አሉ ርግቤ መደምደሚያዬም አንዲት ናት ለእናቷ አንዲት ናት ለወለደቻትም የተመረጠች ናት ቆነጃጅትም አይተው አሞገሷት ንግሥታትና ቁባቶችም አመሰገኗት ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይ የሚጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረዱ ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ
ምዕራፍ ሰባት አንቺ ሱላማጢስ ሆይ ተመለሽ ተመለሽ እናይሽ ዘንድ ተመለሽ ተመለሽ በሱላማጢስ ምን ታያላችሁ እርሷ እንደ መሃናይም ዘፈናት አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው ዳሌዎችሽስ በአንጥረኛ እጅ እንደተሰሩ እንደ እንቁዎች ይመስላሉ እንብርትሽ የወይን ጠጅ እንደማይጎድልበት እንደ ተነጠጠ ጽዋ ነው ሆድሽ እንደ ስንዴ ክምር በአበባም እንደ ታጠረ ነው ሁለቱ ጡቶችሽም እንደ ሁለት መንታ እንደ ሚዳቋ ግልገሎች ናቸው አንገትሽ እንደ ዝሆን ጥርስ ግንብ ነው አይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው አፍንጫሽ ወደ ደማስቆ አፋዛሽ እንደሚመለከት እንደ ሊባኖስ ግንብ ነው ራስሽ እንደ ቀርሜሎስ ተራራ በላይሽ ነው የራስሽም ጠጉር እንደ ሐምራዊ ሐር ነው ንጉሡ በሹሩባው ታስሯል ወዳጄ ሆይ እንዴት የተዋብሽ ነሽ እንዴትስ ደስ ታሰኛለሽ ይህ ቁመትሽ የዘንባባ ዛፍ ይመስላል ጡቶችሽም የወይን ዘለላ ይመስላሉ ወደ ዘንባባው ዛፍ ወጣለሁ ጫፎቿንም እይዛለሁ አልሁ ጡቶችሽ እንደ ወይን ዘለላ ያፍንጫሽም ሽቱ እንደ እንኮይ ናቸው ጉሮሮሽ ለወዳጄ እየጣፈጠ እንደሚገባ የተኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው እኔ የውዴ ነኝ የእርሱም ምኞት ወደ እኔ ነው ውዴ ሆይ ና ወደ መስከኑ ጣ በመንደሮችም እንደር ወደ ወይኑ ቦታ ማልደን እንሂድ ወይኑ አብቦ አበባውን ፍሬ አንጀግጎ ሮማኑም አፍርቶ እንደሆነ እንሂድ በዚያ ውዴን ሰጥሃለሁ ትርንጎዎች መዓዛን ሰጡ መልካሞች ፍሬዎች ሁሉ አሮጌው ከአዲሱ ጋር በደጃችን አሉ ውዴ ሆይ ሁሉን ላንተ ጠበኩልህ ምዕራፍ ስምንት አንተ የእናቴን ጡት እንደጠባ እንደ ወንድሜ ምን ነው በሆን በሜዳ ባገኘው ጊዜ በሳሙህ ማንም ባልናቀኝም ነበር መርቼ ወደ እናቴ ቤት ባገባው በዚያም አንተ ባስተማርከኝ እኔም ከመልካሙ ወይን ጠጅ ከሮማኒም ውሃ ባጠጣውህ ነበር ግራው ከራሴ በታች በሆነች ቀኙም ባቀፈችኝ ነበር እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅር እንዳታስነሱት እንዳታነሳሱትም አምላችኋለሁ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማናት ከንኮይ በታች አስነሳውህ በዚያ እናትህ ወለደችህ በዚያም ወላጅ እናትህ አማጠችህ እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ ፍቅርህ እንደ ሞት የበረታች ናትና ቅናትም እንደ ሲኦል የጨከነች ናትና ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም ፈሳሾችም አያሰጥሟትም ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል እኛ ጡት የሌላት ታናሽ እህት አለችን ስለ እርሷን በሚናገሩባት ቀን ለእህታችን ምን እናድርግላት እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን ደጅም ብትሆን በዝግባ ሳንቃ እንከባታለን እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው በዚያን ጊዜ በፊቱ ሰላም እንደምታገኝ ሆኑህ ለሰለሞን በብኤላሞን የወይን ቦታ ነበረው የወይኑን ቦታ ለጠባቂዎች አከራየው ሰው ሁሉ ለፍሬው ሺ ብር ያመጣለት ነበር ለእኔ ያለኝ የወይን ቦታ በፊቴ ነው ሰለሞን ሆይ ሺሁ ላንተ 200ም ፍሬውን ለሚጠብቁ ይሆናል በገነቱ የምትቀመጪ ሆይ ባልንጀሮች ያንቺ ቃል ያዳምጣሉ ቃልሽን አሰሚኝ ውዴ ሆይ ፍጠን በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል